ሰላም ዛሬ ይላችሁ ቀረብኩት ራሳችንን መቀበል በጣም ትልቅ ነገር ነው ለማይንድፉልነስ ለሜዲቴሽን ስቃያችን የሚቀንስበት ትልቁ ምክንያት ራሳችን ስለተቀበልን እስከ ስህተታችን ስህተት ስላለ አይደል እንዴ ሜዲቴት የምናደርገው ለማወቅና ለማረም አይደል እንዴ ታዲያ ራሳችንን ሳንቀበል እንዴት ነው ስህተታችንን የምናረም አሁንም ራሳችንን ብሌም የምናረግ ከሆነ አሁንም ራሳችንን እንደመጥፎ የምናይ ከሆነ አንቀየርም ማሜዲቴት አናረግም እና ቆመዋለን እንጠለዋለን ሜዲቴሽን ማይንድፉልነስ እንጠለዋለን ለምን የሚያስተውሰ ነገር መጥፎ መጥፎ ነገር ነው የሚያስተውሰ ነገር የማንፈልገው ነገር ነው እንደዛ ምናሰብከው ግን እንደሱ አይደለም ራሳችን መቀበል እስከ ስህተታችን ማለት ላይክ ስናስተውል ልብ ስንል ምንድነው ልብ ምንድነው ምናስተውለው ስህተታችንን እንዴት ነው ምናስተካክለው ተቀብለን ስህተታችንን ጀጅ ሳናረግ ራሳችን መጥፎ ነን ጥሩ ነን ሳንል አናውቀም ነው ማለት ያለብን ስላላወቅ ጀሳሪ ስላስተዋላችሁ እድሜልካችሁን ታስተዋላችሁ አይደለም አሁንም ስተት ተፈጥራላችሁ ግን ከሌላው ጊዜ የሚለየው ማለት ተቀበሉታላችሁ ያን ስተት ተቀበሉት ታርሙታላችሁ አይቆይም አይረዝምም አይተልቅም ሜዲቴሽን ማለት ጥሞና ማለት ማስተዋል ማለት ንጹህ መሆን ማለት አይደለም ንጹህ ለመሆን መስራት ማለት ነው ቆሻሻ መጥረግ ማለት ነው ስለዚህ ማንኛውንም የሚያስጠላ ሐሳባችሁን ቆሻሻ ሐሳባችሁን ጭንቀታችሁን ቁጭታችሁን ማለት ነው ተቀበሉት እስከዛሬ የተከማቸ ነው እስከዛሬ የተጠራቀመ ነገር ከዛ በኋላ ነው እነተኛውን ሰላም እናመጣው ይሄንን ተቀብለን سنቀነስ ቀስ ይያልን سنናጣፋ ነው ማስተዋል ማለት ስህተታችሁን ስትቀበሉ ማስተዋል ማለት ጀጅ ማድረግ ስታቆሙ ነው ማለት ለምን አሁን ታቃላችሁ ይሄ ከሶሳይቲ የመጣ ነገር ካኖናችሁ የመጣ ነገር ምንም ምክንያት የላችሁም ራሳችሁን ላይክ ብሌም መታረጉበት ምንም ምክንያት እንደሌላችሁ ማውቅ ማለት ነው ማስተዋል ማለት ከዚህ ነው ምንነሳው ማለት ስለዚህ ራሳችንን መቀበል አለብን እስከነ ኮተታችን ከዛ ነው የሚጀምረው አስተውሉ ስል ስተታችሁን ከዛ ተቀበሉት ማለት እንዳትርቁት እንዳትሻሹት ስላስተዋላችሁ ማለት ራሳችሁን እንድትጠሉ አይደለም አስተውሉ ይባል ራሳችሁን እንድታርሙ ነው እንደዚህ ነበራችሁ እስከዛሬ እንደዚህ ነበር ሁሉም ሰው እንደስከዛሬ ያላስተዋለ ሰው ሁሉ እንደዚህ ነበር እኔ መጥፎ ነኝ እኔ ጥሩ ነኝ እንዳትሉ ይሄ አይደለም ፖይንቱ ሰላም እንደዛ አይደለም የሚገኘው ፒስ እንደዛ አይደለም የሚገኘው ፒስ የሚገኘው በማስተዋል ያለ ጀጅመንት ማለት ያላችሁበት ሁኔታ ታዘቡት ከተቀበሉት ይሄ ነው የመጀመሪያው በጣም ቦታ መስጠት አለባችሁ ተቀበሉት መጥቀኑናችሁ ተቀበሉት ፍለፊቲዩት ከዛናቁት እንደዛ ነው ይላል በምንም ተአምር ራሳችሁ ብሌም እንዳታረጉ እንደዛ አረጋችሁ ማለት ማይንድፉልነስን ጣላችሁት ማለት ነው ሜዲቴሽንን ጣላችሁት ማለት ነው ከዚህ በኋላ ሜዲቴት አታደርጉ ከዚህ በኋላ ማይንድፉልነስ ሆኖ ማለት ነው ለምን ማንነታችሁን እያሳያችሁ ለምን አልተቀበላችሁም ራሳችሁ ግን እነታው እንደዛ ነው ሁሉም ሰው የሚያጋጥም እንደዛ ነው ሁሉም ያለፈው መታከብሩ ሰው በጣም ቦታ መስጠት ሰው እንደዚህ ነበር እንደናንተ ነበር እንዳሁኑ ማለት ነው ይቀና ነበር ይናደር ነበር ራሱ ይጠራ ነበር ወይም ደግሞ ይሆነ ልብ ሲል ሲያስተውል አይወደውም ነበር ግን ተቀበለው ራሱ ከዛ በኋላ እንደዚህ የሚከበር የሚወደድ ሰው ሆነ ማለት ነው ስለዚህ እናንተም እንደዛ መሆን ትችላላችሁ ወደ ራሳችሁ ስትመለሱ ልብ ስትሉ ስታስተውሉ የምትሰማቸው ነገሮች እኔ መጥፎ ነኝ እኔ እንደዚህ ጨካኝ ነኝ እንዴ አትበሉ ጀስ ተቀበሉ አላወቃችሁትም ነበር ለእናንተም ሰርፕራይዝ ነው አላወቃችሁትም ነበር እስከዛሬ እንደዚህ እንደምታስቡ ማስተዋል የሰጣችሁ ጊፍት አለ ይሄን ጊፍት ተጠቀሙበት ማለት ነው ብዙ ጊዜ ቁጭ ብላችሁ ሜዲቴት ስታደርጉ ሁሌ መጥፎ መጥፎ ነገር ነው የሚመጣው ምን ሐሳባችሁን እየሰማችሁ ነው ማይንዳችሁን እየሰማችሁ ነውና የሚመጣው ነገር መጥፎ ሐሳቦች ናቸው የሚያስጠሉ ሐሳቦች ናቸው ቆሻሾች ናቸው ቅራቅንቦች ናቸው እና እሱን እኔ ያስቤው ነው እንደዚህ አይነት ሰው ነኝ ምናምን የምትሉ ከሆነ ያው ነው ተጠሉታላችሁ ሜዲቴሽን እኔ ኔክስት ታይም ቁጭ ስትሉ ሜዲቴት ታደርጉ ኔክስት ታይም ስታስተውሉ ማለት ነው የሚመጣው ይሄ የሚያስጠላ ቮይስ እና ራሳችሁን ከሰየማችሁት እኔ ነኝ እንደዚህ ነኝ እንደዛ ነኝ ካላችሁ ማለት ነው አሁንም የማስተዋል ሜዲቴሽን ትርጉም አልገባችሁ ማለት ነው። ስለዚህ ባጭሩ ትርጉሙ ምንድነው? አሁን እንደዚህ ነው ሁሉም ሰው የሚያስበው እናንተ ብቻ አይደላችሁም። ዋና ፖይንት የሜዲቴሽን መቀበል ነው። ያለ ጀጅመንት ጥሩ ነው መጥፎ ነው አትበሉት ተቀበሉት። ከዛ ጀስት ሲመጣ ይዩት ሲሄድ ይዩት እንደዛ ነው። ሁሉም ሰው እንደዛ ነው ይያልኳችሁ። እናንተ ብቻ አይደላችሁ። ይሄ ራሱ ትልቅ ፍሪደም ይሰጣችሁ ይቀበል። ስለዚህ ራሳችሁ ተቀበሉ። በተአምር አሁንም ደግመዋለሁ በመጥፎ ነገር እንዳትት ሜዲቴት ስታደርጉ የሚመጣ ነገር እንዳለ ትክክል ነው ልብ የምትሉት ነገር ሁሉ ትክክል ነው ጀስት ጸጥ ብላችሁ እኔ እሱ እናንተ ያ ምናምን እያላችሁ አትሰይሙት የማስተዋል ጥበብ የሜዲቴሽን ጥበብ እሱ ነው አለመሰየም መቻላችን ከራሳችን እንዲርቀን ይረዳናል ወይም ከራሳችን የሚርቀን ያ መጥፎ አስተሳሰብ ስላልሰየምነው ነው እኔ እንደዚህ አሰብ እኔ እንደዚህ ያደረግኩ ስለማንል ነው ሜዲቴት ስናደርግ ስለዚህ ሷን ፓርት እንዳትረሷት አጁን ተቀበሉ
የፈለገ ቁራቅምቦ ነገር ቢመጣ ሜዲቴት ታረጉልበት ስትሉ ስታስተውሉ ችግር የለውም። እቺም ብቻ ትክክል። ይሄ በእናንተ ብቻ ይመጣ አይደለም፣ ሁሉም ሰው ልብ ካለ የሚመጣ ነገር። ስለዚህ እሱን ማለፍ ነው የመጀመረው መሰላከናችሁ። እሱ ነው ራሳችሁ መቀበል መቻል ማለት ነው። ሜዲቴት ከዚህ በፊት አድርጋችሁ ከተታችሁ ከሆነ ማለት ነው። ይሄ ነው ምክንያቱ ራሳችሁ እንድትጠሉ ስለአረጋችሁ ነው ወይም ራሳችሁን እንዳትቀበሉ ስለአረጋችሁ ሜዲቴሽን ትክክል አይደለም። እሱ አይደለም ፖይንት የሜዲቴሽን፣ እሱ አይደለም የጥሞና የማስተዋል ፖይንቱ ማለት ነው። እናቃለን። እውነት ልብ የሚል ሰው እውነት የሚያስተውል ሰው ማለት ያ ቃል ምን እንደሚመጣ ማይንዳችን ላይ ከቁጥጥራችን ውጪ ነው። ግን ጸጥ ብለን እናሳልፈዋለን፣ አንጠራውም፣ ጀስት እንታዘም። ይቆማል፣ ይጠብቀናል፣ ከዛ የሚጠራ ሰው ጠፋ ይሄዳል። ይሄ ነው ሜዲቴሽን ማለት ላይክ በቃ ደጋግሙት ደጋግሙት። ከሆነ ሰዓት በኋላ እየቀነሱ ይመጣሉ፣ ሀሳቦቻችሁ እየቀነሱ ይመጣሉ። ከዛ ኦልሞስት በቁጥር ይሆናሉ ማለት ነው። ስላልጠራቻቸው ስላልሰማቸኋቸው ራሳችሁን ስለተቀበላችሁ። ስትቀበሉ ቅራቅንቦ ምን አለም የተቀበላችሁት፣ የተቀበላችሁት ኤሰንሱን ነው፣ ዋናውን ነው፣ ልብ የሚለውን ፓርት ነው። ቅራቅንቦቹ ከውጭ የመጡ ናቸው፣ ጨማሪ ነገሮች ናቸው። ኦሪጂናል የሉም ነበር። ህፃን እያላችሁ አብሮ የመጣ ነገር አይደለም። በህይወት ዘመናችሁ የተጨመረ ነገር ነው፣ ማንነታችሁ አይደለም። እሱን እንድታወቅ መቻል ማለት በሜዲቴሽን እሱን ነው የምታውቁት። ስለዚህ መጀመሪያ ላይ ሜዲቴት ስታደርጉ የቅራቅም ሀሳብ ሲመጣ ላይ እኔ ነኝ ካላችሁ ማለት ነው የእውነት ሜዲቴት ትጠሉታላችሁ፣ ማይንድፉልነስ ትጠሉታላችሁ፣ ማስተዋል ትጠሉታላችሁ። ስለዚህ ሰላም አታገኙ ማለት ፒስ አታገኙ። እነዚህ ቆሻሻ ሀሳቦች የማትሰማቸው ጊዜ፣ ራሳችሁን የተቀበላችሁ ጊዜ እውነታው ይገለጽላቸው። እውነታው ምንድን ነው? እነዚህ ጭማሪ ነገሮች ናቸው፣ ማንነት አይደሉም። ሰው እንዲጠላ አይደለም የተፈጠረ፣ ወይም ደግሞ እንደዛ አይደለም ኤሰንሳችን። ላይክ ማራገፍ ማለት ነው። የሆነ ነገር ለማራገፍ መጀመሪያ ምንድን ነው የምታረጉት ማወቅ አለባችሁ። ስለዚህ እሱ ነው ራሳችሁ ተቀብላችሁ የሚመጣውን ሀሳብ ሁሉ ልብ እያላችሁ ማለት ነው አንድ ባን ማራገፍ። ሜዲቴሽን ማስተዋል ማለት እሱ ነው። ኤኒ ታይም ኤኒዌር መሆን ይችላል። ላቭ ኤንድ ሪስፔክት።